السلام عليكم ورحمة الله وبركاته والدائم فوتاتش أمهار يوتيوب بيتسابوش من يوم من البروغرام لم تكتاتلو بنان تلاي يا الله سلام يورد لالهم زاري منايو عندي تادركن من يوم شاينا سلكوش ومتكتاك سلكوش مالتنا እናሱን ኤርፎን የሰኩስልኩት እንዴት አርገን እንደምንጠፋ ይሆናል ይሄ የምንመለከተው ኤርፎን ኤርፎኑንም ለክልዋሉ ከቦታው ላይ አንስቷል ነገር ግን ሊጣፋል ይችላል ይሄ ደግሞ በጣም ብዙ ሳይድ ኢፌክቶች አሉት ምሳሌ ስልክ ሲደውል አያሰማም እንዲሁም ደግሞ ነገር እናደምጥብል አያሰማንም ስለዚህ ይሄን እንዴት አርገን እንደምናስተካክል ይሆናል እስቲ ፕሮግራም ይፈጻሚ አብራችሁን ቆዩ ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ የደወል ምልክቱን በመጫን አዳዲስ የምለቃቸውን ትምህርቶች በኖቲፊኬሽን መልክ ለእናንተ ይደርሳችኋል ማለት ነው። ትምህርቱን ከወደዳችሁት ላይክ በማድረግ ትምህርቱን ካልወደዳችሁት ደግሞ እንደዚሁ አልደረኩም በማለት አጋርነታችሁን አሳዩኝ። ማንኛውም በሞባይል ጥገና ላይ ጥያቄ ካላችሁ በኮሜንት ላይ አስፈራችሁ የማቀርብላችሁ ይሆናል ማለት ነው። ቀጣ ወደ ትምህርቱን አልፋለን። ስልኩን እንካታታለን አስቀድም ይሄ ፈተች ስለዘጋጀውና ያው ከቦታው ላይ የለም እንደምታዩት ማለት ነው። ነው አንስቻለሁ ከኤርፎን ቦታው ሙሉ በሙሉ አንስቻለሁ ነገር ግን ያመጣኛል ቻለ ማለት ነው። ይሄን ግን ለማስራት ምንድነው የሚያስፈልገን ጃምፐር ዋየር እና ሊድ ካውያ እና ሶስት ነገራቶች ካሉ በቂያችን ናቸው ማለት ነው። ነው ሊድ አመጣው ጃምፐር ዋየር ደግሞ ጃምፐር ዋየር ራሱ እንደዚህ ብዙ ጃምፐር ዋየር አንፈልገም። ያው ጃምፐር ዋየር ማመጣኝ እንደምትመለከቱት ማለት ነው። ጃምፐር ዋየር ዲፌንስ ስለሆነ እንልጠዋለን ጃምፐር ዋየሩን። አይ ዋላት ኳተ ከዛ ይዘኛውንም ጫፍ ከወደኛው በኩል ያለው ማለት ነው እንልጠዋለን። በጣም ቀላል ነው ሲምፕል ነው። ብዙዎቻችን ይሄ አይሰራም ወይም ቦርድ ነው ይላል እንመነሳለን። ነገር ግን ያው ቀላል ነው ለማታውቁ ለወደፊቱ ትምህርት ይሆናችኋል ማለት ነው። ገበያችሁ አይቋረጥም እንደዛ። ከዛ ምንድነው የምናደርገው ይቺን ጃምፐር ዋየሯን ፖዚቲቭ ፓርት ላይ ነው የምንበይደው። ፖዚቲቭ ፓርት ላይ እንበይዳለን። የሚያውቁትን ማካፈል ወጎነት ነው አይደል እንዴ? ከዛ ፖዚቲቭ ፓርት ላይ ከበየር ነው በኋላ ቀጥታ በዲሲያችን ነው የምንሞክረው። በዲሲያችን እንሞክርና ሳያቸዋል እንዴት አድርገን ቴስት እንደምናደርግ። በዲሲያችን ያው እንግዲህ ኮኔክት ካደረግን በኋላ ይቺን ጫፏን የዚችን የጃምፐር ዋየሯን ጫፍ ቀጥታ ወይ ዚች ኤርፎኑ እግር አለ አይደል እነሱ እግር ላይ ተነቀለው እግር ላይ ነው የምንሞክረው። ተቀሰቀስን በኋላ እዚህ ላይ እንሞክራለን እንዳለን ከዛ ኤርፎን ሊያወጣልን ይችላል ለየሰው ከስለሚለያይ ወይ እዚህ ላይ እንሞክራለን ወይ እዚህ ላይ እንሞክራለን ወይ እዚህ ላይ እንሞክራለን ማለት ነው። ስሩ ከነዚህ አንዱ ላይ ነው ኤርፎን የሚያጠፋልን ማለት ነው። አሁን እቺ እንዴት አድርገን ቴስት እንደምናደርግ እንመለከት። ሰዋለ ማለት ነው። ያ ኤርፎን ምልክቱ አለች አይደል?
ከዛ አሁን ቀደም እንደልኳችሁ እቺን ጃምፕ አራውንድ ነው እናረጋው ቼክ እናረጋለን እዚህኛው ላይ ሞክራለሁ እዚህ ላይ ስሞክር ያው እንደምታት አልጠፋም እዚህኛው ላይ ከደረብኩ ያለች ሞክራለሁ ስሞክር ያው አውት ሳላቅቁ ኢን ያው እዚህ ጋር እዚህ ማለት ነው ይታያለች እቺ የትናት የላችሁ የሚያቸርፍ መልከታ ማለት ነው አገኘው ማለት ነው አሁን እስላይ በይጃ ሳይጩ አበይጃ ሳይያችኋል እንዴት አድርገው ድምጽ እንደሚያሰማ ያገኘውት መስመር እኔ አሁን ይሰራልኝ ማለት ነው እኔ ያገኘውት መስመር እዚህ ላይ ነው ለኔ ይሰራልኝ እዚህ ላይ ነው ያው ያው ያያዝኩት መስመር ማለት ነው እነዚህን ክትላስተ ያው ስልኳን አሁን እንደዛ ገጠጥሚያታል ያን ከየበየድኩ ምንጭ ማለት ነው አሁን ድምጽ ሲያሰማ ያው ድምጽ ኤርፎና ይቻት ምንም የላችሁ ማለት ነው በቀላሉ እንደዛ አርገን እንሰራለን ማለት ነው ትምርቱ ከተመቻችሁ ላይክ ግለጹልኝ ማስተካከለ ነገር ካለ ደግሞ እንደዚሁ በትምህርት አቀራረብ ላይ ማለት ነው ኮሜንት ላይ አስቀምጡልኝ ስለተከታተላችሁ እናመሰግናለን ቻው